የተለያዩ ምክንያቶች በቁጥጥር ስር የነበሩና ስለ ሰላም የተሃድሶ ስልጠና ሲወስዱ የነበሩ ወጣቶች ስልጠናውን ማጠናቀቃቸውን የአማራ ክልል ማረሚያ ቤቶች ኮሚሽን የባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ ገለጸ። የተሃድሶ ስልጠናውን ሲከታተሉ የነበሩ ወጣቶች ስለ ሰላም ግንባታ እንደሚሰሩ ተናግረዋል። ሰለሞን ዘመን። በአማራ ክልል የአስቸኳይ ጊዜ አዋጁን መሰረት በማድረግ ክልሉ ሰላም እንዲሆን ኮማንድ ፖስቱ የተለያዩ የሰላምና የጸጥታ ስራዎችን እየሰራ ይገኛል። በተለያዩ ምክንያቶች በቁጥጥር ስር የዋሉ ወጣቶችም የተሃድሶ ስልጠና ተሰጥቷቸው በሰላም ከህብረተሰቡ ጋር እንዲቀላቀሉ እየተደረገ መሆኑ ተገልጿል። በአማራ ክልል ማረሚያ ቤቶች ኮሚሽን የባህር ዳር ከተማ አስተዳደር ማረሚያ ቤት መምሪያ ኃላፊ ምክትል ኮማንደር ተሻገር ባየ እንደተናገሩት በማረሚያ ቤቱ የቆዩ ወጣቶች የሰላምን አስፈላጊነት እንዲረዱ ሲደረግ ቆይቷል። በስልጠናው በተለይ ስለ ሰላም አስፈላጊነት፣ ሰላም ምንድን ነው፣ የሰላም ውጤቱስ ምንድን ነው፣ የሰላም ውጤቱስ ምንድን ነው፣ ሰላም በማጣታችን ያገኘነው ጥቅም ምንድን ነው፣ ሰላም በማግኘታችን ደግሞ የምናተርፈው ጥቅምስ ምንድን ነው፣ ጥቅምና ጉዳቱ ምንድን ነው፣ በዚህ ላይ ትኩረት ተሰጥቶ ግንዛቤ ይዘው ወደ ቤተሰባቸው ሂደው የሰላምን አስፈላጊነት እንዲናገሩና እነሱም በዚህ ላይ በሰላም ውለው በሰላም መግባት ትልቅ አስፈላጊ መሆኑን እንዲረዱ አድርገናል። በማረሚያ ቤት ሲቆዩ ወጣቶቹ ሰብአዊ መብታቸው ተጠብቆ ቆይተዋል ያሉት መምሪያ ኃላፊው በአሁኑ ዙር 138 ወጣቶች የተሃድሶ ስልጠናውን አጠናቀዋል ብለዋል። ወደ ህብረተሰቡ ሲቀላቀሉ የሰላም ስራዎችን እንዲሰሩም መልእክት አስተላልፈዋል። ሰላም ለኛ ሁልጊዜም አስፈላጊ መሆኑን ልዩነትና ሀሳብ እንኳ ቢኖር በመቀራረብ በመወያየት በመግባባት የሚደረግ መሆኑን በአካል አይተውታል። ብዙውን ነገር ደግሞ ተጎጂ የመጀመሪያው ወጣት ነው። ወጣቶች ናቸው፣ ወጣት ሴቶች ናቸው፣ ወጣት ወንዶች ነው የሚጎዱት። ስለዚህ ሌላው ከኋላ ሆኖ ነው የሚናገራቸው፣ የሚጠቀማቸው ይህን ወጣት ነው። ስለዚህ እኛ ለሌላ መጠቀሚያ መሆን የለብንም። የመጀመሪያው ሊጠቀምብን የሚችለው እኛን ነው ብለው ሊቃወሙትና ትክክል ያለ መሆኑን ለማህበረሰቡም ሊያስረዱት ይገባል ብዬ ነው ልናገር የሚችለው። በማረሚያ ቤቱ የተሃድሶ ስልጠና ሲወስዱ የቆዩ ወጣቶች ስልጠናው የሰላም እሳቤን እንዳሰረጸላቸው ነው የገለጹት። ስለ ሰላም መልካም የሆኑ ነገሮችን ትምህርት ወስደናል። ሳይንሱን አስተምረውናል እና አሪፍ ቆይታ ነው። በግጭት ሳይሆን ነገሮችን በሰላም መፍታት እንዳለብን፣ በውይይት በሰለጠነ መንገድ መፍታት እንዳለብን ግንዛቤ ወስደናል። ስልጠናውንም በደንብ ወስደናል። አሁን ለተፈጠረው ግጭትም የሰላም ቢቀጥል አሪፍ ነው የሚል ሀሳብ አለኝ። ከዛም ስለ ሰላም ቆንጆውን ነገር ይዘናል ብዬ አስባለሁ። ሰላም ትልቅ ሀብት ነው። ስለዚህ ለሰላም ደግሞ ሁላችን ብንረባረብና የነበረውን ሁኔታ ወደ ነበርንበት የሰላም ሁኔታ ብንመለስ የሚል ሀሳብ ጫን ማስተላለፍ። የማረሚያ ቤት ቆይታ ብዙ የማናውቃቸውን ነገሮች እንድናውቅና ስለ ሰላም ደግሞ ያለን ግንዛቤ ከፍ እንዲል አድርጓል። እኔ በሀሳብ ላሸንፈው የምችለውን ሰው ወደ ሰላም እንዲመጣ፣ ሰላም አስፈላጊ ስለሆነ ሰላም ለሁሉ ነገር አስፈላጊ ነውና ስለ ሰላም ከቤተሰቦች ጀምሮ የሰላምን ዋጋ ከፍ እንዲል የበኩሌን አድርጋለሁ ብዬ አስባለሁ።